የጠቅላይ ሚኒስትር አብይ አህመድ መንግስት በምዕራቡ ዓለም ተስፋ ቆርጦ ወደ ምስራቁ ዓለም ፊቱን ሲያዞር፣ በሌላ አቅጣጫ ከአሜሪካ መራሹ የምዕራቡ ዓለም ደግሞ ሌላ ማባቢያ ቀርቦለታል። በትግራይ የጦር ወንጀል ተፈጽሟል፣ ተጣርቶ ወንጀለኞች ለፍርድ መቅረብ አለባቸው በሚል የጠቅላይ ሚኒስትር አብይ አህመድን መንግስት አላላቡስ ብሎ የነበረው የባይደን አስተዳደር አሁን ደግሞ ድንገት የፖለቲካ ማርሹን ቀይሮ ነገርና ቀዝቅዝ ብሎ ታርፏል። ከቀኝም ከግራም የትኛውን ይዤ የትኛውን ልልቀቅ እያለ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት የነ ቻይናን እና የነ ሩሲያን ጎራ ለመቀላቀል ጥያቄ ባቀረበ ማግስት ከነጩ የባይደን ቤተ መንግስት የሰማው ሌላ ዜና ደግሞ በግራ መጋባት ውስጥ እንዲሆን አድርጎታል። ኢትዮጵያ በምህፃረ ቃሉ ብሪክስ በመባል የሚታወቀውን የአምስት ፈጣን አዳጊ ሀገራት ጥምረት ለመቀላቀል ጥያቄ እንዳቀረበች የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በትላንትናው ዕለት አስታውቀዋል። በትላንትናው ዕለት ይህ ጉዳይ በውጭ ጉዳይ ሚኒስትሩ አምባሳደር መለስ አለም ይፋ እስከሚሆንበት ቀን ድረስ በኢትዮጵያ መንግስት በኩል ውስጡን እየተብላላ ተይዞ ነው የቆየው። አሁን ግን ጊዜው ደረሰና ውስጠ ሚስጥሩን አውጥቶ ወደ መጪው አዲሱ ኃይል አሰላለፍ መቀላቀሉ አስፈላጊ መሆኑን የጠቅላይ ሚኒስትር አብይ አህመድ መንግስት ያመነበት ሆኖ ታይቷል። የኢትዮጵያ መንግስት አሜሪካ መራሹ የምዕራቡ ዓለም የኃይል አሰላለፍ ወደ አዲሱ የመጪው ዘመን አዲሱ ኃይል አሰላለፍ እቅፍ ለመግባት ሲንደረደር ከምዕራቡ ዓለም በመገፋቱ የተፈጠረ የፖለቲካ ስሜት ይመስላል። እርዳታ ስጡን፣ ተጨማሪ ብድር ፍቀዱልን፣ ያለውንም ዕዳ ሰርዙልን የሚሉት የኢትዮጵያ መንግስት የተደጋገሙ ጥያቄዎች በአሜሪካ መራሹ የምዕራቡ ዓለም በኩል የዝሆን ጆሮ የተሰጠው መሆኑ ገፊው ምክንያት ወይም ፑሽንግ ፋክተር ሲሆን፣ በሌላ አቅጣጫ ደግሞ የብራዚል፣ ሩሲያ፣ ቻይና፣ ህንድና የደቡብ አፍሪካ ህብረት የሆነው ብሪክስ ምን አይነት ሳቢ ምክንያት ወይም ፑሊንግ ፋክተር ይዞ መጥቷል በሚለው ዙሪያ ገና ወደፊት የሚታይ ተስፋ እንጂ መሬት ላይ የወረደ እውነታ ያለ ሆኖ አይታይም። በእርግጥ በምዕራቡ ዓለም ፍትሐዊነት የጎደለው ጫና የተሰላቸው ቀሪው የዓለም ክፍል ቀላል በማይባል መልኩ የኃይል አሰላለፉን ከአዲሱ የብሪክስ ቡድን ጋር ለማድረግ የቆረጠ ይመስላል። ከአልጄሪያ እስከ ግብፅና ቱርክ ብሎም ከአርጀንቲና እስከ ናይጄሪያ ማመልከቻቸውን ለብሪክስ አስገብተው እባካችሁ ተቀበሉን እያሉ ይገኛሉ። ብሪክስ ከዚህ አንጻር የገዘፈ አዲስ የኢኮኖሚና የፖለቲካ የኃይል አሰላለፍ ሆኖ ብቅ እያለ ሆኖ ይታያል። የኢትዮጵያ መንግስትም ቢሆን ከወጪ ቀሪ የኃይል አሰላለፉን ተመልክቶ ነው አሁን ይፋ ወዳደረገው የመጨረሻ ውሳኔ ደረሰው። የብሪክስ አባል ሀገራት በብሪክስ ላይ ከፍተኛ ፍላጎትን ማሳየታቸው በእጅጉ ሳይገርማቸው የቀረ አይመስልም። የምዕራቡን ዓለም የኃይል አሰላለፍ በመገዳደሩ ረገድ እስከ ዛሬ ድረስ የነበሩ የኃይል አሰላለፎች በሙሉ ብዙም ወንዝ ተሻግረው የተፈለገውን ርቀት ሲጓዙ አልታዩ። ነገር ግን እስከ ዛሬ ከነበሩት አካሄዶች ሲታይ የብሪክስ አመጣጥ ከባድ ነው፣ ለአሜሪካና አጋሮቿ ከባድ ፈተና ነው። አመጣጡ ፖለቲካዊ ሳይሆን ኢኮኖሚያዊ ነው። የዓለምን ኢኮኖሚ መቆጣጠርና የትኛውንም ኃይል በዚሁ የኢኮኖሚ መረብ ጠቅልሎ በመጣል ማሽመድመድ ምዕራቡ ዓለም ጥርሱን የነቀለበት የክፍለ ዘመን ፖለቲካው ነው። በዚህ ኢፍትሐዊ በሆነው የምዕራቡ ዓለም ፍርደ ገምድል ዋጋ ያልከፈሉ ሀገራትና መንግስታት የሉም። እናም ለውጥ አስፈላጊ ሆኖ ተገኝቷል። ለለውጥ የሚሆን ግዙፍ አማራጭ ደግሞ እየመጣ ነው። ይህ ብሪክስ የተባለው ግዙፍ አማራጭ በዓለማችን በእድገት ፍጥነቱ አንደኛ፣ እንዲሁም በገነባቸው ግዙፍ ኢኮኖሚ ደግሞ ከአሜሪካ በመቀጠል በሁለተኛ ደረጃ የተቀመጠችውን ቻይናን በፊት አውራሪነት የያዘ የኃይል ስብስብ ነው። በዚህ ሂደት ውስጥ አሁን ወሳኝ የፍልሚያው ሜዳ እንደምትሆን የተረጋገጠላት ግዙፉ አፍሪካ ናት። አፍሪካ፣ አሜሪካ፣ አውሮፓ በአንድ አቅጣጫ፣ በሌላኛው ጎራ ደግሞ ቻይና፣ ሩሲያና ብራዚል በጥብቅ እየፈለጓት ይገኛሉ። አፍሪካ በሁለቱ የተቃርኖ ጎራዎች የመፈለጓ ሚስጥር ገና ያልተነካ የተፈጥሮ ሀብቷ ነው። ከዚሁ ጋር በተያያዘ በአፍሪካ ልዩ ትኩረት የተሰጣቸው ሀገራት ተለይተዋል። አንዷ ኢትዮጵያ ናት። ኢትዮጵያ የአፍሪካ መግቢያ በር በሚል በእነዚሁ የጥቅም ተፋላሚ ሀገራት ስያሜ የተሰጣት ሀገር ናት። ይህም በመሆኑ ወደ አፍሪካ ምድር ብዙም ጉዞ ከማያደርጉት ሀገራት መሪዎች መካከል አንዱ የሆኑት የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ ወደ ኢትዮጵያ ሊመጡ መሆኑ ታውቋል። ፕሬዚዳንቱ ወደ ኢትዮጵያ የሚመጡት ለይፋዊ ጉብኝት ሲሆን ይህ ጉብኝት የአፍሪካ ጉዞ አንድ አካል ነው ተብሏል። እንደ ብሉምበርግ ዘገባ ከሆነ ፕሬዚዳንቱ በዚሁ የአፍሪካ ጉዟቸው አንጎላን፣ ሞዛምቢክን፣ ናይጄሪያን የሚጎበኙ መሆኑን የታወቀው ጉብኝቱን በመጪዎቹ የክረምት ወራት ውስጥ እንደሚሆን ይኸው የብሉምበርግ ዘገባ አክሏል። የፕሬዝዳንት ሉላ ጉብኝት ዓላማ የብራዚልና የሀገራቱን የንግድና ዲፕሎማሲ ግንኙነት ማጠናከር እንደሆነ ኦግሎቦ የተሰኘው የሀገሪቱ ጋዜጣ ከዚህ ቀደም ባሰራጨው ዘገባም አክሏል። ፕሬዝዳንቱ ኢትዮጵያን ጨምሮ በትንሹ 8 የአፍሪካ ሀገራትን ይጎበኛሉ ተብሎ እንደሚጠበቅና ጉብኝቱ ደቡብ አፍሪካ ነሐሴ ላይ ከምታስተናግደው የብሪክስ ሀገራት የመሪዎች ጉባኤ ጋር እንደሚገጣጠምም ተገልጿል። ብራዚል አንዷ የብሪክስ አባል ሀገር መሆኗ የሚታወቅ ነው። የብሪክስ አያልነት እየገዘፈ ሲመጣና
ብሪክስ በተለይ ደግሞ ሩሲያን ያቀፈ መሆኑን የተረዱት ምዕራባውያን ኃይሎች በዚሁ ዙሪያ ከወዲሁ ቆጣ ቆጣ እያሉ ይገኛሉ። ሩሲያ ላይ ተከታታይነት ያላቸው ማዕቀቦች ለመጣልና ሩሲያን ለማውገዝ በተባበሩት መንግስታት በኩል ሲደረግ ለነበረው ጥረት ድጋፋቸውን ላልሰጡት እንዲሁም ተቃውሞን ያሰሙትን አገራት በእርዳታ መቅጣት አለብን ሲሉ በቅርቡ የፊንላንድ የውጭ ንግድና ልማት ሚኒስትር ቪሌ መናገራቸው የሚታወስ ነው። ይህ ጉዳይ እንዲሁ በምላስ ወለምታ የተነገረ ሳይሆን በቀጣይ በሚኖረው የኃይል አሰላለፍ ላይ እና አሜሪካ ስቲክ ኤንድ ካሮት እንደሚባለው በትሩንም ማባቢያ ጥቅሙንም በአማራጭነት ይዘው እንደሚሰለፉ ግልጽ ሆኗል። በጉዳዩ ላይ ለአሜሪካ ድምፅ አስተያየት የሰጡ የምጣኔ ሀብት ጉዳዮች ተመራማሪና ተንታኝ ዶክተር ቆስጠንጢኖስ በርሄ የብሪክስ አባል መሆን ከምጣኔ ሀብት አንጻር ጠቀሜታ እንዳለው ገልጸው ፖለቲካዊ ተጽዕኖ ግን ማስከተሉ እንደማይቀር አስተያየታቸውን ሰጥተዋል። በዚህ ሂደት ኢትዮጵያ በተለይ ከአሜሪካ ጋር ያላት ግንኙነት እንዳይጎዳ ጠንካራ የዲፕሎማሲ ስራ እንደሚጠብቃትም አክለዋል። ኢትዮጵያ የድርጅቱ አባል የመሆን ጥያቄዋ ተቀባይነት ካገኘ ከአባልነት ባለፈ ተጠቃሚ ለመሆን በርካታ ማሻሻያዎችን ማድረግ እንደሚኖርባት አብራርተዋል። ምን አይነት ማሻሻያዎች በሚለው ጉዳይ ግን የሰጡት ዝርዝር ማብራሪያ የለም። ጉዳዩን ወደ አሜሪካ ስንመልሰው አሜሪካ በአሁኑ ሰዓት ከአዲሱ የዓለም የኃይል አሰላለፍ ጋር በተያያዘ ወደፊት ለመራመድ እንዲያስችላት የውጭ ፖሊሲዋን አፍሪካን ታሳቢ ባደረገ መልኩ የቀረጸች መሆኑን በግልጽ አመላክታለች። ቀደም ብሎ የአሜሪካ የውጭ ፖሊሲ ዋነኛ ማዕከል የነበረው ዓለም አቀፍ የጸረ ሽብር ዘመቻ ወይም ዋር ኦን ቴረር የሚል ሲሆን አሁን ያ ዘመን በግልጽ አክትሞ የሩሲያን ቻይናንና የብራዚልን አዲሱን የኃይል አሰላለፍ እንዴት መቋቋም አለብን በሚለው አካሄድ ላይ የተመሰረተ ሆኗል። በዚህ መሰረት የቻይናና የሩሲያውን ቡድን አይኑን አፍሪካ ላይ አሳርፏል። አሜሪካን ብትሆን እንደዛው። ለዚህም ሲባል ነበር ከምንጊዜውም በተለየ ሁኔታ የአሜሪካ ከፍተኛ አመራሮች ከውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እስከ ተባበሩት መንግስታት የአሜሪካ ቋሚ አምባሳደር ሊንዳ ቶማስ ግሪንፊልድ ድረስ ተከታታይነት ባለው ሁኔታ በርካታ የአፍሪካ ሀገራትን የጎበኙት። ከዚህ ባለፈም በዚሁ በያዝነው የፈረንጆች ዓመት በዋሽንግተን የተካሄደውን የአፍሪካ አሜሪካ የመሪዎች ጉባኤንም እንደዚሁ ማስታወሱ አስፈላጊ ነው። ይኸው የአሜሪካ ከአፍሪካ ሀገራት ጋር በተያያዘ እየታየ ያለው ሩጫ የነ ቻይናና አባት ሀገር ሩሲያ አመጣጥ አስፈሪ ሆኖ በመታየቱ ነው። በዚህም እንደ ኢትዮጵያ ያሉ በቅጣት ገደብ ውስጥ ያሉ ሀገራት ቅጣታቸውን አንስተን የነበረንን የቀደመ ግንኙነት ወደ ነበረበትን መልስ የሚለውም የሰሞኑ ሩጫ የዚሁ ፉክክር ውጤት እንጂ የአሜሪካን አስተዳደሮች የቀደመ የፖለቲካ ባህሪ የሚያመለክት ሆኖ አይደለም። አሜሪካውያኑ አንድ ጊዜ ጥርሳቸው ውስጥ ከገባህ አጥንትህን እስኪያደቁ ድረስ ከመንጋጋቸው አያወጡህም። በሰሜኑ ጦርነት የቀደመው የአሜሪካና ኢትዮጵያ ግንኙነት ሲሻክር ነገሮችን ወደ ነበሩበት ለመመለስ እጅግ የሚከብድ መሆኑ ሲነገር ነበር። በእርግጥም ከባድ እንደሆነ የኢትዮጵያ መንግስት በሚገባ ያረጋገጠ እውነታ ነው። ሰሜን ኮሪያ፣ ሊቢያ፣ ኢራቅ፣ ኢራንና ኤርትራ ለዚህ እውነታ ግልጽ ማሳያ ናቸው። ኢትዮጵያን ብትሆን ከሰሜኑ ጦርነት ጋር በተያያዘ በዚሁ አደገኛ ቀጠና ውስጥ ገብታ ነበር። ሆኖም ከትላንት ጀምሮ በፎሬን ፖሊሲ በኩል የተሰማው አዲስ መረጃ ግን ለኢትዮጵያ መንግስት ታላቅ የምስራች ሆኖለታል። በዋይት ሀውስ በኩል ጊዜ ሳናጠፋ ከኢትዮጵያ መንግስት ጋር ያለንን ግንኙነት እናሻሽል የሚል አዲስ ሀሳብ በባይደን አስተዳደር በኩል ለኮንግረሱ የቀረበ መሆኑ ታውቋል። ጉዳዩን በቅርበት እየተከታተለ የራሱን ጥናት ሲያደርግ የነበረው ስቴት ዲፓርትመንት በዚሁ ዙሪያ ከሀገሪቱ የገንዘብ ሚኒስቴር ወይም ትሬዠሪ ዲፓርትመንት ጋር ሲመክር ከርሞ ለነጩ ቤተ መንግስት ያቀረበው ሀሳብ ነው ለኮንግረሱ የውሳኔ ግብዓት ሆኖ ብቅ ያለው። ይሄ በእውነቱ ለኢትዮጵያ መንግስት ጮቤ የሚያስረግጥ የፖለቲካ ደስታ ነው። አሜሪካ ከጀርባው በመቆለፏ የኢትዮጵያ መንግስት ሲያቀርበው የነበረው የብድር ጥያቄና የብድር ስረዛ ቤቱታ ሁሉ አይቻልም በሚለው ቁልፍ ተከርችሞ ነበር የከረመው። አሁን በስቴት ዲፓርትመንትና በገንዘብ ሚኒስትሩ የጋራ ውሳኔ በኩል በነጩ ቤተ መንግስት አልፎ ለኮንግረስ የቀረበው የኢትዮጵያን መንግስት የሚመለከት ውሳኔ ከጸደቀ ለኢትዮጵያ መንግስት ታላቅ የምስራች ነው የሚሆነው። ይህ የሆነው ግን አሁን በአፍሪካ አዲስ የፖለቲካ ኃይል አሰላለፍ በመፈጠሩ እንጂ የአሜሪካውያኑ ልብ ለኢትዮጵያ መንግስት ስለራራ አይደለም። ፖለቲካ ማለት ይህ ነው። ማንም ጥቅሙን አስልቶ የሚሄድበት የስልታዊ ግንኙነት ቁማር ነው።